አደገኛው የአሜሪካ ማዕቀብ የሚያወግዝ ሰልፍ ተካሄደ ሮሲያ ማሪዮፖል ከተማን ተቆጣጠረች የአያላኑ ሴራና እጅግ የሚያበሳጨው የአፍሪካውያን ጉዞ ውድ የሜዳችን ታዳሚዎች በዚህ ሰዓት የምንተባለ ቆየታችን እነዚህንና ሌሎች ጉዳዮች እንዳስሳለን አብራችሁን ቆዩ ኤችአር 6600 እና ኤስ 3199 ረቂቅ ህጎችን የሚቃወም ሰላማይዝ ኤችአር 6600 ኤስ ስ3199 ሕጎችን የሚቃወም ሰላማዊ ሰልፍ በኒውጀርሲ ግዛት ተካሄደ በትናንትና ሁት በስ3199 ረቂቅ ሕግ አርቃቂ ሴናተር ሮቤርት ሜንዴዝ ጀርሲ ቢሮ ፊት ለፊት በተከናወነው ሰልፍ ላይ ረቂቅ ሕጎቹ ኢትዮጵያንና ኤርትራን የሚጎዱ ናቸው ማዕቀብ ይገድላል ማዕቀብ ምንም አይቀይርም ች-660ና ስ3199 ይሰረዙ ህጎቹ የኢትዮጵያና አሜሪካን ግንኙነት የሚጎዱ ናቸው የሚሉ መልክቶች ተላልፈዋል ሮበርት ሜንዴንዝ ሽብርተኞችን መደገፍ ያቆሞ ሜንዴንዝ ያረቀቁት ህግ ኢትዮጵያውያንና ኤርትራውያንን የሚጎዳ ነው በሴኔት ምርጫው ለሮበርት ሜንዴዝ ድምፅ አንሰጥም የኢትዮጵያን ብሔራዊ ጥቅም በሚጎዳ ተግባር የሚንቀሳቀሱ የአሜሪካ ባለስልጣናትን በምርጫው በድምጽ መቀጣት አለባቸው በድምፅ መቀጣት አለብን ሲሉ ሰልፈኞቹ መግለጻቸው ተሰምቷል በኒውጀርሲ ኮኔትኪ ፊላዴልፊያ ና ኒውዮርክ የሚኖሩ ኢትዮጵያውያንና ኤርትራውያን የኢትዮጵያ ወዳጆች በሰልፎቹ ላይ መሳተፋቸውም ተገልጿል ሩሲያ ስታል ብረት ፋብሪካ ውጪ ማሪዮፖል ከተማን ሙሉ በሙሉ መቆጣጠሯን አስታውቃለች የመልከላኪያ ሚኒስትሩ ሰርጌ ሾይግ እንደገለጹት የሩሲያ ጦር የወደብ ከተማ የሆነችውን ማሪዮፖልን ሙሉ በሙሉ መቆጣጠሩን ለፕሬዚዳንት ቪላዲሚር ፑቲን አሳውቀዋል ይሁን እንጂ ከ200 የሚበልጡ የዩክሬን ወታደሮች አሁንም በከተማዋ አቅራቢያ በሚገኘው ስታትል ብረት ፋብሪካ ውስጥ መሽገው እየተዋጉ መሆኑንም ገልጸዋል ሩሲያ መጋቢት ወር ለመጀመሪያ ጊዜ ማሪዮፖልን ስትከብ 8100 የዩክሬን ወታደሮች የውጭ ቅጥረኛ ወታደሮችና ብሔራዊ ታጣቂዎች በከተማዋ መሽገው እንደነበር አብራርተዋል ሚኒስትሩ በተጨማሪም የዶንፓስ ሪፐብሊኮችን በማሪዮፖል አቅራቢ የሚገኘውን የአዞቮስታል ፋብሪካ ለመያዝ ከ3 እስከ 4 ቀን ሊፈጅባቸው እንደሚችል አመላክተዋል በከተማዋ ከ1400 በላይ ታጣቂዎች ትጥቃቸውን የፈቱ ሲሆን 1420 ዜጎች ደግሞ የሩሲያ ጦር ከበባን ተከትሎ ከተማዋን ለቀው መውጣ ታቸው ተሰምቷል ዓለም ላይ 7.8 ቢሊዮን ህዝብ አለ ከዛ ውስጥ ከ1 ቢሊዮን በላይ የሚገመተው ሰው የሞባይል ስልክ አለው ተንደላቀ የምትጠቀመው ስልክና ላፕቶፕ በየሆስፒታሉ የምትታከምባቸው ዘመናዊ ማሽኖችና ሌሎች በቻርጅ የሚሰሩ የኤሌክትሮኒክ መሳሪያዎች አንዴት የአፍሪካ አጉር ከሌለች አንዴት የአፍሪካ ሀገር ከሌለች የሉም እንዴት ኮልታን ከሚባለው ማዕድን አለ ከዚህ ድንጋይ መሰል ማዕድን ውስጥ ደግሞ ታንታለም የሚባል ፓውደር ወይም ዱቄት ይወጣል ለምን የያዝነውን ስልክ ቻርጅ ተደርጎ ጥቅም ላይ የሚውለው ወይም የሚሰራው ከዚሁ ኮልታን ከሚባል ማዕድን ውስጥ በሚወጣ ታንታለም በሚባል ፓውደር ነው ይማድን ደግሞ በስፋት ያለው ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ውስጥ ነው 80% የሚሆነው ኮልታን የሚገኘው ከዚህች ያለማችን እጅግ ድሃ ከሆነች ሀገር ነው ጌታዬ አፕል ማይክሮሶፍት ፎዳፎን ኖኪያ ሳምሰንግ ሁዋዌይ የፈለከውን ምርት መጥቀስ ትችላለህ ስልካቸውን የሚሸጡልህ ከጎንጎ በህጋዊም ሆነ በህገ መንገድ በሚያስኮበልሉት ኮልታን ሰርተውል ነው አፍሪካ አይለፍልሽ የተባለች በቸነፈር በችጋር በበሽታ በድህነት በስቃይ በጦርና በሞት የተሞላች ሀጎር ናት ኮንጎ በታሪኳ ተረጋግታ የማታውቅ ትልቅ ሀገር ናት ሀገሪቷ መረጋጋት እንኳን ብትፈልግ የውጭ ኃይሎች በተለይ ምዕራባውያኖቹ እንድትረጋጋ አይፈልጉም ለምን መሰለ እቺ ሀገር ተረጋግታ ሰላማዊ መንግስት መስርታ በየጫካው መሳሪያ ታጥቆ የሚዋጓ ማጽያን ወደ ሰላም ድርድር መጥተው ሙስናን አስወግዳና ተቋማቶቿን አጠናክራ ከመጣች አደጋው ለነሱ ከባድ ነው እንደ ኮልታን ያለ የዓለም ቴክኖሎጂ ሳምባ የሆነ ማዕድን ባለቤት የሆነችን ሀገር እንዴት ነው እንድትረጋጋ የምታደርገው ነገ ኮልታን የምሸጠው በዚህ ዋጋ ነው መደራደር አለብኝ ምናምን ብላ ብታስቸግርስ ስለዚህ እንደ ልብህ እቺ እንደ ሀገር መዝረፍ የምትችለው መቼም ሰላም እንድታገኝ ባለማድረግ ማጽያኖቹን በተዘዋዋሪም ሆነ በቀጥታ መንገድ በገንዘብና በክላሽ እንደ ልብ እየረዳ እርስ በርስ እንዲጨራረሱ በማድረግና ያልተማረው ሕዝቧ መቼም እንዳይሰለጥን በማድረግ ነው የሚያሳዝኑት ጥሬ ሀቆች ይህን ኮልታን የተሰኘ ማዕድንን የሚያወጡ ምስኪን የኮንጎ ዜጎች በወር ጥሩ ተከፈላቸው ከተባለ ከ50 ዶላር ድረስ ብቻ ነው አርባሽ የሚጠጉ እድሜያቸው ከ15 ዓመት በታች የሚሆኑ ሕፃናት ትምህርታቸውን አቁመው ይህንን ማዕድን ቀኑን ሙሉ ሲፈልጉና መሬት ሲጩሪ ይውላሉ እንደ ኢሮፓውያን አቆጣጠር ከ1995 ጀምሮ ይህንን ማዕድን በማውጣት የተሰማሩ 6 ሚሊዮን የሚሆኑ የአገሪቱ ዜጎች እስካሁን በቀጥታ የሚሆን በተዘዋዋሪ መንገድ እንደ ሞቱ ይነገራል በወር እስከ 10 ሺህ ሰው የነን ማድን ለማውጣት ሲል በሚፈጠር ግጭት ይረግፋል ህዝቡ ይህንን ማድን ፍለጋ ሲቋትን ደኖቹን መንጥሮ መንጥሮ ሀገሪቷን ምድረ በዳል ነው የዱር እንስሳት ማደሪያተው እየተሰደዱ ነው ማድኑን በዋነኝነት የሚያወጡት ህፃናትና ሴቶች ናቸው የማድን ቦታዎቹ ደግሞ ወጥ በሆነ መንገድ ከሀገሪቱ መንግስት ጋር የተያያዙ አይደሉም ወይም በመዝባሪ የውጪ ባለሀብቶች ወይ ደግሞ ሀገሪቷ በሚንቀሳቀሱ ህገወጥ አማጽያን የተያዙ ናቸው ደላላዎቹ እነሱ ናቸው አብዛኛው ማዕድን በህገወጥ መንገድ በአማጽያኖቹ አማካኝነት ከሀገር ይወጣል ከዚህም ሆኖ በዛ ቅድም የጠቀስ ግዙፍ የስልክ አምራች ኩባንያዎች ጋር ይህ ማዕድን ይደርሳል ሚሊሻዎቹ ወይንም አማጽያኖቹ ከዚህ ማዕድን ሽያጭ ያገኙትን ገንዘብ ትምህርት ቤት ጤና ጣቢያ ወይም መንገድ አይደለም የሚሰሩበት ጌታዬ የሚገራርም ጥይት ነው የሚሸምቱበት ከዛስ እርስ እርስ ይናጩበታል አብዛኛዎቹ የዚህች ሀገር መሪዎች ሀገሪቱን ሊያሳድጉ ወደ ሥልጣን አይመጡም ይልቁንስ ዘርፈው ዘርፈው ከዛም የዘረፉትን ገንዘብ አውሮፓና አሜሪካ አስኮብልለው። ጸለባት ይሄዳሉ የማደን በሩዋንዳ የዘር ጭፍጨፋ ወቅት ሳይቀር አስተዋጽኦ አበርክቷል ማደኑ በህገወጥ መንገድ አብዛኛውን ጊዜ የሚኮበልለው በጎረቤት ሩዋንዳ በኩል ነው በወቅቱ የሩዋንዳ መከላከያ ይህንን ማዕድን በመሸጥ ብቻ ወደ 50 ሚሊዮን ዶላር አግኝቷል ገንዘቡን ደግሞ በወቅቱ ለምን መሸመቻነት እንደዋሉት አንተው ታውቃለ ስናጠቃልለው ኮንጎ ያለማችን እጅግ በጣም ሀብታም ሀገር ናት 30% ያለማችን ዳይመንድ እዛ ነው 8% የዓለም ኮልታን የሚመጣው ከዛ ነው 33% የዓለም ኮፐር ክምችት ያለው እዛ ነው የወርቅ የነዳጅ እና የዚንክ ከፍተኛ ክምችት ሳይቀራላት በጣም የሚዘገንን ጥሬ ሀቅ ኮንጎ 24 ትሪሊዮን ዶላር የሚገመት ገና ያልተነካ ማድን አላት ጌታዬ እንዳትረሳ የአሜሪካ ጂዲፒ ራሱ 22 ትሪሊዮን ዶላር ነው እቺ ሀገር ቢያልፍላት ሰላም ብትሆንና ህዝቦቿ ቢነቁ ሙሉ አፍሪካን ቁጭ አድርጋ መቀለብ ትችል ነበር ነገር ግን እንዳለመታዶል ሆኖ ይህንን ሁሉ የተፈጥሮ ሀብት የያዘች ሀገር የዓለማችን እጅግ ሆና ሕዝቦቿ ሲበዘበዙ ሲራቡና በጦርነት ስትታመስ ከማየት በላይ የሚያበሽቅ የሚያቃጥል የሚያንገበግብ ሌላ ምን አለ ይህንን ስሰማ ይህችን አጉር ጥለ ጥፋ ጥፋ አያሰኝህም ወይ ብሎ ወንድዬ እንግዳ ጽሑፉን ያጠቃልላል የአፍሪካ ህብረት ኮሚሽን በኢትዮጵያ ውስጥ ጉዳይ የተከተለው አቋም ገንቢ መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ አስታወቁ አምባሳደር ዲና ሙፍቲ ለሀገር ውስጥና ለውጭ ሀገር መገናኛ ብዙሀን በሰጡት መግለጫ እንዳሳወቁት በፖለቲካ ዲፕሎማሲ ዘርፍ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአፍሪካ ህብረት የፖለቲካ ጸጥታ ጉዳዮች ኮሚሽን ጋር ውይይትን አድርገዋል የአፍሪካ ህብረት ኮሚሽን የኢትዮጵያ ውስጥ ጉዳይ የተከተለውን አቋም ገንቢ መሆኑን ገልጸውላቸዋል የሰብዓዊ እርዳታ በዘላቂነት ለማድረስ የተወሰደው አቋም መንግስት ለሰላም ጽኑ ፍላጎት እንዳለው አስረድቷል እንደ አምባሳደሩ ገለጻ እርዳሴው ግድብ በአፍሪካ ህብረት ማዕቀፍ በኩል እንዲቀጥል ፍላጎት እንዳላት ገልጸውላቸዋል ኮሚሽነሩም በበኩላቸው የሶስትዮሽ ድርድሩ በአፍሪካ ህብረት እንዲካሄድ ድጋፍ እንደሚደረግ ለምክትል ጠቅላይ ሚኒስትሩ መግለጻቸውን አምባሳደሩ ገልጸዋል ምክትል ጠቅላይ ሚኒስትሩ ከሚልዳና ፋውንዴሽን ፕሬዝዳንት ጋር ውይይት አካሂደዋል በትምህርት በግ ብርና በጤና ዘርፍ የሚያደርጓቸውን ስራዎችም አድንቀዋል ፕሬዝዳንቱ በኢትዮጵያ የሚከናወኑ ስራዎችን አጠናክረው እንደሚቀጥሉ በውይይቱ ወቅት ገልጸዋል በውጭ ያሉ የኢትዮጵያ ኤምባሲዎች የተለያዩ ስራዎችን አከናውነዋል ያሉት አምባሳደር ዲና በጅቡቲ ያለው የችግኝ ተከላ ፕሮግራም ማካሄዱን ገልጸዋል በቀጣይም ኢትዮጵያ ለጅቡቲ ችግኝ የመስጠት ፍላጎት አላት ብለዋል የእስራኤል ልኡካን ቡድን በጦርነት የወደሙ ተቋማትን ጎብኝተዋል ድጋፍም አድርገዋል ወደፊትም ድጋፍ እንደሚያደርጉ መግለጻ ቸውን አስረድተዋል ከከፍተኛ የፌዴራልና የአማራ ክልል አመራሮች ጋር ውይይት ማድረጋቸውንም አምባሳደር ዲና ተናግረዋል ወጀብና ሌላም የሚረብሸው ኃይል የሌለበት በአንድ ቦታ የረጋ የውሃ አካል ንጹሕና የጠራ እንደመሆኑ በውስጡ ያሉ የተለያዩ ነገሮችን የማሳየት ዕድሉ ከፍ ያለ ነው ይህ ደግሞ በውስጡ ያሉ ጎጂም ሆኑ ጠቃሚ የውሃ ውስጥ እንስሳቶችን በቀላሉ መለየት ከሚጎዱት ለመጠበቅ ከሚጠቅሙትም ለመወዳጀት ዕድል ይሰጣል በአንጻሩ በወጀብና በማዕበል የሚናጥ የውሃ አካል ሁሌም የደፈረሰና በውስጡ ያሉ ጠቃሚም ሆኑ ጎጂ ነፍሳትን ለመመልከትም ሆነ ለመለየት የማያስችል እንደመሆኑ ጥሩ መደበቂያ ሆኖ ያገለግላቸዋል ህዝብም እንዲሁ ነው ሰላም አግኝቶና የተረጋጋ ኑሮ ሲኖረው በውስጥ ያሉ መልካምም ሆነ ክፉ ነገሮች የመጋለጥ እድላቸው የሰፋ ሲሆን በአንጻሩ ሰላም ርቆት ዘወትር በጦርነትና በውጣ አውረድ ውስጥ እንዲያልፍ ሲደረግ በውስጥ ያሉ መልካም አድራጊዎችም ሆኑ እኩያን የመታየታቸው ድል ምንም ነው አሸባሪው ህዋት በደረሰበትና ባለበት ሁሉ የሚሆነውም እንዲሁ ነው ምክንያቱም ቡድኑ በጫካ ሳለም ሆነ በመንግሥትነት መንበሩ ላይ በተቆናጠጠባቸው ጊዜያት ሀገር እንደ ሀገር ሕዝብም እንደ ሕዝብ የተረጋጉ ሆነው እንዳይኖሩ በርካታ ሥራዎችን ሠርቷል ይህንም የሚያደርገው ያለ ምክንያት አልነበረም ዝም ሲል ስለሚጨንቀው የተደላደለ ሕዝብ የጎደለበትን ለይቶ ስለሚጠይቀው ከፍ የቡድኑን እኩይ ተግባራት ስለሚጋለጡ ህልውናውን በሰላም ውስጥ ሳይሆን በነውጥና ቀውስ ውስጥ በመመስረቱ ነው ይህ ግን አሰውለት የጎደለው ስልት ነበር ምክንያቱም ህዝብ ምንም እንኳን በውቀትና መለያት ውስጥ እንዲኖር ቢፈረድበትም ግፍ ሲበዛ ግፉዓን ሳይነጋገሩ የሚግባቡበት የጋራ ህልውና ማስጠበቂያ እሴቶች ያላቸው ስለሆነ ነው ለዚህም ነው በ2010 ላይ ሳይነጋገር የተግባባው ህዝብ በህዝባዊ ማዕበል ቡድኑን ከስልጣን ያስወገደው ይሁን እንጂ ቡድኑ ያለ ጥፋትና ጦርነት መኖር ስለማይችል የትግራይን ህዝብ ከወንድሞቹ ነጥሎ የህልውናው ማቆያ ሊያደርገው ወሰነ እናም በጦርነት ነጋሪት ጉሰማ የጀመረውን ራስን የማቆየት ትግል ወደ ዋና ዋሻው ጦርነት ጎትቶ አስገባው የጦርነት ጉዞን ለማዝለቅና በጦርነት ውስጥ ተደብቆ ለመኖር ካለው ህልም የተነሳም ወደ አማራና አፋር ክልሎች ለወረራ ተሰማራ ለራሱ ህልውና ሲል በነደፈው ጦርነትም በርካታ ንጹሐንን በግፍ ገደለ በርካቶችን ለአካል ጉዳት ዳረገ በርካቶችን አስገድዶ በቡድን ደፈረ በርካታ ሀብትና ንብረት አወደመ በዚህም በአፋርና አማራ ክልሎች የከፋ መበ ማህበራዊ ኢኮኖሚያዊና ስነ ልቦናዊ ቀውሶችን ፈጠረ ከሽብር ቡድኑ መናወጥ ካረፉበትና መረጋጋት በተፈጠረባቸው አካባቢዎች እየተጋለጠ የመጣው ይህ አይነት ግፍና በደል ደግሞ ቡድኑ ለ40 ዓመታት እንደ ሀገር ከፈጸማቸው ግፍና በደሎች የቀጠለ ሲሆን ይህን እውነትም በርካቶች ሲያጋልጡና የግፏንን እንባ ለማበስ ሲታትሩ ቆይተዋል ከሰሞኑም የኢትዮጵያ ህዝብን ባጠባቂ ተቋም በወጣው ሪፖርት መሰረትም በአማራ ክልል ከ18 ሚሊዮን በላይ ዜጎች ቋሚ ድጋፍ የሚሹ ሲሆን ከ1217 በላይ ዜጎች ፆታዊ ጥቃት ደርሶባቸዋል በአፋር ክልልም የቁጥር ልዩነት ቢኖርም ተመሳሳይ ድጋፍ የሚሹና የመደፈር ጥቃቶች የተፈጸመባቸው ያሉ ሲሆን በክልሉ በጦርነት ምክንያት በትምህርት በጤና ተቋማትና በመንግስት ተቋማት በግለሰብ ቤቶችና በእምነት ተቋማት ላይ የደረሰ ውድመት በብር ሲሰላ ከ800 ሚሊዮን ብር በላይ የሚገመት ነው ተቋሙ በአማራና አፋር ክልሎች የዳሰሳ ቁጥጥር ጥራት አከናወ ሆኖ ካወጣው ሪፖርት ላብነት በአማራ ክልል የሆነውን ለማሳየት ያህል በክልሉ የጦርነት ቀጠና በነበሩ ሰባት ዞኖች በተለያዩ ምክንያቶች ከቀያቸው የተፈናቀሉና ቋሚ ድጋፍ የሚሹ ዜጎች ከ18 ሚሊዮን በላይ ናቸው ከተፈናቀሉት ባሻገርም ሴቶችና ህጻናት ለፆታዊ ጥቃት ሰለባ ሆነዋል በዚህም በሰሜን ጎንደር 56 በደቡብ ጎንደር 89 በሰሜን ወሎ 548 በዋግምራ 111 በደቡብ ወሎ 342 በሰሜን ሸዋ 119 በኦሮሞ ብሔረሰብ አስተዳደር 8 በድምሩ 1217 በላይ እናቶች ልጃገረዶችና አረጋውያን ተደፍረዋል በንብረት በኩልም በክልሉ በሚገኙ የመንግሥት የግልና የህዝብ ተቋማት ንብረቶች እንዲሁም የሃይማኖት ተቋማት ላይ የከፋ ጥፋት ደርሰዋል። በዚህም የትምህርት የጤናና ሌሎች አገልግሎት መስጫ ተቋማት በጦርነቱ ወቅት እንደ ካምፕ የህክምና መስጫና ልዩ ልዩ መገልገያ ሆነው አገልግለዋል እንዲሁም ሆን ተብሎ ተዘርፈዋል ተቃጥለዋልም የሽብር ቡድኑ በዚህ መልኩ በአማራም ሆነ በአፋር ክልሎች ያደረሳቸውን ጉዳቶች ከዚህ ቀደም በኢትዮጵያ ሰብአዊ መብቶች ኮሚሽንም ሆነ በመገናኛ ብዙሃን በተደጋጋሚ የተገለጹ ግፎቹም የተነገሩ ቢሆንም ይህን እውነት መቀበል የማይፈልጉት የሽብር ቡድኑ ጋላቢዎች ግን ዛሬም ከእውነት በተቃራኒ ለሚነሱ የጅራፍ ድምፆችን በማስተጋባት ላይ ይገኛሉ ሆኖም ቢያፍኑት የማይታፈነው ቢደብቁት የማይደብቀው ቢቀብሩት ጭምር ተቀብሮ የማይቀረው ተቀምጠው ግፍ ጊዜ እየጠበቀ ዛሬም ድረስ ከፍ ብሎ እየተደመጠ ይገኛል ጽሁፉ የአዲስ ዘመን ጋዜጣ ነው ውድ የሜዳችን ታዳሚዎች ለዚህ ሰዓት ያጠናቀርንላችሁ ተባለ የመረጃ ጥንቅራችን ይህች ላይ አበቃች ሀሳብ ሜዳችንን ሰብስክራይብ በማድረግ የደውል ምልክቷን በመጫን ለዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ